የኢትዮጵያ የዘንድሮ ድገስ ምነጥብ በመቶ እንደሚሆን አይኤምኤፍ ተነበየ ድርጅቱ የአገሪቱ የዋጋ ግሽበት እያሻቀበ እንደሚሄድና የውጭ ንግድ እንደሚቀንስ በምትኩ ደግሞ የገቢ ንግድ እንደሚጨምር የጠቀሰ ሲሆን ይህም የአገሪቱን ምጣኔ ያብ ተጋላጭ እንደሚያደርገው ነው የተናገረው ይሁን እንጂ የአገሪቱ ድገብ በፈጣን ሁኔታ በማደግ ላይ በሚገኙት በኢንዱስትሪ ና በኮንስትራክሽን ዘርፎች ተጠቃሚ እንደሚሆን ድርጅቱ ገልጸዋል በመንግስት በኩል የሚደረገው የመሠረተ ልማት ኢንቨስትመንት በሁለተኛው የድገትና ትራንስፎርሜሽን የትግበር የትግበራ አመታትም እንደሚቀጥል የገለጸው ድርጅቱ ይህ ደግሞ ከፍተኛ የፋይናንስ አቅርቦት እንደሚፈልግና ለዚህ ሲባልም የአገሪቱ የብድር መጠን እንደሚጨምር ተናግሯል መንግስት በመሰረተ ልማት ግንባታና ድህነት ተኮር በሆኑ ልማቶች ላይ ከፍተኛ ጥረት እያደረገ መሆኑን የገለጸው አይምኤፍ ይሁን እንጂ ኢኮኖሚው እድገቱ ዘለቄታነት እንዲኖረው ከተፈለገ መንግስት በማክሮ ኢኮኖሚ ይዞታዎች ላይ ማሻሻያ ማድረግ ያለበት መሆኑንና የግል ዘርፍ በኢኮኖሚ ውስጥ የተሻለ ተሳትፎ የሚያደርግበት እድል ሊመቻችለት እንደሚገባ ነው ምክር ሐሳቡን የሰጠው